አፍታ ቆይታ ወስደን ተመለሰናል ተመልካቾቻችን ውይይታችን እንደቀጠለ ነው። እስቲ የህብር ኢትዮጵያን ፖለቲካዊ ፓርቲ ማለት አንድ ጥሩ ነገሩን ያየውበት በዋናነት በዚህ መድረክ ላይ ሴቶችን ያሳተፋችሁ አላችሁና ኢሃዲግ የተሻለ ደረጃ ላይ አለ ድሮ ይወቀስ ነበር ግን አሁን ሴቶችን ያበቃ ሚኒስትሮች ኦልሞስት ግማሽ በግማሽ ሆኗልና እናንተን ፓርቲ እንግዲህ ለሴቶችን ይዛችሁ መምጣታችሁ በጣም ጥሩ ነው። እስቲ እርሶ ጋር ለምጣና እንዴት ነው የሴቶች ተሳትፎ በእናንተ ፖለቲካ ፓርቲ የሴቶችን ጥቅም ከማስከበር አንፃር የተቀመጠ ነገር ምን አለ? መጀመሪያ ማብቃት የሚለውን ነገር መጠየቅ ፈልጋለሁ። What does it mean ማብቃት? ኦኬ ሴቶችን ማብቃት ከሚለው ለምሳሌ አሁን እንግዲህ ነገሩ ሰፋ ሊለውና እንደ ሀገር በተቀመጠው ነገር ላይ ለምሳሌ አንድ ነገር እናንሳ ምንድነው የሚለው አፈርማቲቭ አክሽን አለ አይደለ? አፈርማቲቭ አክሽን ፖዚቲቭ ዲስክሪሚኔሽን ነው። ሴቶች በሆነ ጊዜ ላይ ተበድለው ነበር ራይት ነው ባይበደሉም እንኳን ግን ያኛው ታሳቢ ተደርጎ ብዙ ምክንያቶች ተደርጎ የማብቃት አይነት ስራ ይሰራል። ይሄ ነው ለምሳሌ አንደኛው ማብቃት። ወለለ ፈልጊ እንደን ታቃለ ማለት ሴቶች በራሳቸው ብቁ ናቸው። እሺ ጥሩ። ስለዚህ እኛም እችላለሁ ሰራለሁ ብቁ ነኝ ብዬ ስላሰብኩ ይሄንን ፓርቲ ለመቀላቀል የፓርቲውን ማለት ለመቀላቀል ስለ አብሬ ለመስራት እኔም ያቅሜ ለማድረግ መጣው እንጂ ህብር ፓርቲ እኔን ለማብቃት እኔን ወደዚህ አላመጣኝ። ጥያቄ ያልተገናኘም እንደዛ አይደለም የኔ ጥያቄ። እኔ ያልኩ ያለሁት ምንድነው በአመራር ደረጃ እኮ ሴቶች የትም ቦታ እኮ ይኖራሉ። በሴቶች አመራር ቦታ ላይ ኖሩ ማለት ግን ሁሉም ቦታ ላይ ሴል ላይ ሁሉ ቦታ ላይ አሉ ማለት አይደለም። የወንድ እስካሁንም አብላጫውን ይዞ ወንድ አለ ግን 50 በ50 መተካት አለበት ብዬ እኔ በግሌ አምናለሁ ይሄኛው ነገር። ሶ አሁን በትልቅ ርከን ላይ ምን መለከታቸው ሴቶች ሁሉንም ማህበረሰብ ይወክላሉ ተብሎ መታሰብ የለበትም። እኔ ያልኩ ያለሁት ምንድነው እዚ ላይ ያለውን ነገር ሳይሆን በእናንተ የፖለቲካ ደረጃጀት ውስጥ ሴቶች ተሳትፎ ምን ያህል ነው የሚለው ነው። እሱን እንደዛ ከሆነ ሴቶች ተሳትፎ አሁን ባለን ደረጃ ከ25 ከ30% በላይ አሳታፊ ነው። ሴቶቹም አመራር ላይ ያሉበት ሁኔታ ነው ያለው። ያ የአመራር ሁኔታም ሴቶችን እንዳልከው አይ እንትን ስለሚለኝ ነው። አንዳንዴ ማብቃት የሚለው ነገር የሆነ ሴቶችን ዝቅ አርጎ አይነት ሳቤን ስለሚያመጣብኝ ማብቃት የምትማል። የኔ ጥያቄ ግን እንደዛ እንዳልሆነ ነው። ገባኝ፣ አሁን ተረድቻለሁ። ስለዚህ ስራው ላይ ወይም ባሉት አደረጃጀት ሁኔታዎች ላይ የሴቶችን ተሳትፎ የሚያበረታታና ሴቶችን ካሉበት ብዙ ስራዎችንም ስታስብ በሴቶች መሰራት የሚችሉና ሴቶች እንደውም ሞር ኦፍ ኮንዶች በተሻለ መስራትና መቅረጽ የሚችሏቸው ብዙ ነገሮች እንዳሉ በተለይ አገርን መገንባት ብለን የምናስባቸው ነገሮች ላይ የሴቶች ተሳትፎ ወይም ሴቶች ወደዚህ አካል ቢመጡ በጣም የተሻለን ዓለም አገርን ብቻ ሳይሆን ዓለምን መገንባት የሚችል ኃይል እንዳለ ግልጽ ነው። በዛም ሁኔታ የህብር ኢትዮጵያ አሁን በነገርኩ በፐርሰንት ባስቀምጠው ከ30% አካባቢ የሚደርሰው በሴቶች ነው አመራር እንትኖች የተቀመጡት። እሺ አመሰግናለሁ። እስቲ ከፓርቲው በመለስም ደግሞ ሀገራዊ ጉዳይ ጋር ለምጣና አንድ ጥያቄ ላንሳ። ማለት መጨመር የምትፈልጉበት ጊዜው ሲደርሳችሁ መጨመር ትችላላችሁ። እስካሁን በነበረው ላይ የእናንተ አሁን ፕሮግራሙ ላይ ያየሁት አንድ ነገር አለ። የለውጥ አይሉ ተስፋ ሰጪ ቢሆንም ከጥርጣሬ እና ከስጋት ግን የጸዳ አይደለም የሚል አንድ ነገር አነበብኩና ምንድን ነው ጥርጣሬ ውስጥ የከተታችሁ እንደ ፓርቲ ስጋት የፈጠረባችሁ ነገር ምንድን ነው? እሺ ምንድን ነው ለምሳሌ ይሄ የለውጡ ኃይል ያው ጥገናዊ ለውጥ የምንለው አሁን ወደ 2 አመት የጠጋ ነው። 1 አመት ጨርሶ 2ኛው አመት ያዘ ነው። ይሄ ባለበት ሁኔታ ሀገር አሁን ባለችበት ደረጃ ላይ አልተረጋጋችም። አንድ ቦታ ላይ የሆነ ብጥብጥ ይነሳል፣ አንድ ቦታ ላይ ይላል። በካልኩሌት ብናረጋውና ብንቆጥረው በዛኛው ጥገናዊ ለውጥ ባልተደረገበት ስርዓቱ ያው የስርዓት ለውጥ አልተደረገም። በዛኛው ከጥገናዊ ለውጥ በፊት የነበረው ሰዎች ለተቃውሞ ሲነሱ የሚገደሉበት፣ ለተቃውሞ ሲነሱ የሚታሰሩበት፣ እንደገና ደግሞ
ተቃውማቸዋል ተብለው የሚታሰሩበትን በትደምረው አሁን ይሄ ጥገናው ለውጡ ከመጣ በኋላ የተፈናቀለውን ህዝብ ከቦታው የተገደለውን ባንዳንድ ችግሮች ላይ መከራ ያደረሰበትን ህዝብ ብትቆጥረው አሁን በዚህ በጥገናው ለውጥ ውስጥ ያለው ከፍተኛ ነው ብዛቱ። እንደው እስር ቤቶች ባዶ መሆናቸው ሳይሆን አካባቢው ራሱ እስር ቤት ሆኗል። ለዛ ነው እኛ ጥርጣሬ ብለን የምንለው። ይሄን ደግሞ ከምንድነው የምናየው? ከሁለት ነገር ነው። አንድ መንግስት የመጀመሪያ ፖሊስ አለው፣ መከላከያ አለው፣ አቃቤ ህግ አለው፣ ፍርድ ቤት አለው። እነዚህ ነገሮች በሙሉ ህዝብ ለመንግስት መብቱን ከፍሎ የሚሰጠው የሀገሩን ሰላም ጠብቆለት እነዚህ ህጋዊ ነገሮች እንዲያስከብርለትና የውጭ ግንኙነት እንዲፈጽምለት ነው። ይሄንን መብት ሰጥቶ ያንንም መብት ግን መንግስት ማስጠበቅ አልቻለም። ለምሳሌ ድሮ በእግራችን በፈረስ ተቀምጠን ብዙ ቦታ ልንሄድ እንችላለን። አሁን በመኪና መሄድ አስጊ ነው። ብዙ ሰዎች በአውሮፕላን ነው መሄድ የሚፈልጉት። ይሄ ሁኔታ ለምንድን ነው የተፈጠረው? ይሄ የተፈጠረበት ምክንያት አንደኛ እውነት ችግሩ ህዝቡን በትክክል ስለ ሁኔታዎች ማስረዳት ችግር ኖሮ ከሆነ የኛ ፓርቲ ኃላፊነት ይወሰድና ከሃይማኖት አባቶች ጋር ከትላልቅ ሽማግሌዎች ጋር ከአካባቢው ፍርድ ቤቶችና የህግ አስፈጻሚ አካላት ጋር ሆነን ሀገር የማረጋጋቱን ስራ እንስራ። በትክክል ግን መንግስት ይሄንን መረጋጋቱን ይፈልገዋል ወይ? ሁሉ ነገር ያለው መንግስት፣ ለማስተዳደር ኃላፊነቱ የተሰጠው መንግስት ለምንድን ነው ሀገር ማረጋጋት ያልቻለው ብለን ስንጠይቅ፣ ምናልባት ልክ ሌላው የስልጣን ማራዘሚያ መንገድ አድርገን ነው እኛ የወሰድነው። ለምሳሌ ድሮ ይችኛዋን ግድብ ጀምረናል እስከምንጨርስ ድረስ ጊዜ ስጡን ይባል ነበር አይደል? አሁን ደግሞ አገር እዚህ ጋር አልተረጋጋም፣ ስላልተረጋጋ ጊዜ ስጡንና ሲረጋጋ እንሰጣችኋለን የሚል ይመስላል። ከዛ በመነሳት ነው ይሄን ያደረግነው። አሁን እንደ ፖሊሲ እንደ አጀንዳ ይዘን እየተንቀሳቀስን ያለነው ሀገር በማረጋጋቱ ረገድ ኢትዮጵያን ለምርጫ ምቹ የሆነች አድርጎ ለመስራት በዛ ላይ በጣም ትልቁን ስራ ሰራለን ብለን ያሰብነው እዛ ላይ ነው። ሁላችንም ተረባርበን የሃይማኖት አባቶችን ይዘን የሀገር ሽማግሌዎችን ይዘን የኛ አባላቶች ባሉበት ቦታ በሙሉ በዚህ ሀገርን በማረጋጋት ነገር ላይ እንሰራለን። ግን በእርግጥ ሀገር ያልተረጋጋችው መንግስት ማረጋጋት አቅቶት ነው ወይ የሚለው ጥያቄ ነው ጥርጣሬ የሚለው ያነሳው። እሺ፣ አመሰግናለሁ። በዚሁ ጥያቄ ላይ አንድ ሌላ ልጨምርና አብሮ አክለው እንዲመልሱልኝ ነው። ያው ቅድም የነሳሁት የለውጥ ኃይሉ ተስፋ ሰጪ ቢሆንም ከጥርጣሬና ስጋት የጸዳ አይደለም የሚል ነገር አለ። ኢንጂነር ሲመልሱልኝ እኔ አሁን ከእሳቸው ካሉት ሰመራይዝ አድርጌ ሳየው ምንድን ነው የሆነ ቦታ ያለውን ኮሽታ መንግስት ይፈልገዋል በተወሰነ መልኩ ብለን እንድናስብ ተገደናል። ምክንያቱም ያን እስኪረጋጋ ጊዜ ይወስዳል፣ እድሜ እያራዘመ ነው፣ የሆነ ችግር እየፈጠረ አይነት ሀሳቤ ነው ያለው። ይሄ እንደተጠበቀ የሆነና ሀሳብ ሊያክሉልኝ ይችላሉ። ከዚህ በተጨማሪ ግን የዚህ የፖለቲካ ስርዓቱ ላይ ፌዴራሊዝምን ትቀበላላችሁ፣ ዶክመንቱ እንደዛ ያሳያል። ከፌዴራሊዝም ግን ይሄ ብሔር ላይ ያለውን ፌዴራሊዝም አትቀበሉትም እና በክፍለ ሀገር የተገነባ ፌዴራላዊ ቅርጽ እንዲኖረው ነው የምትፈልጉት ምንድነው? ሁለተኛው ጥያቄ አሁን በብሔር ላይ ብሔርን ትኩረት ያደረገው ፌዴራሊዝም ፌል አድርጓል ብላችሁ ነው የምታምኑት? ማለት በቃ ኢትዮጵያ ላይ ከእንግዲህ አይሰራም ብላችሁ ታስባላችሁ? አንደኛው እሱ ነው። ሁለተኛው ነገር ደግሞ አሁን በዚህ በብሔር ተኮር ፌዴራሊዝም በጣም ተደራጅቷል እና ስር የሰደደ ነው። ኦልሞስት 27 28 ዓመት የተሰራበት ስራ ነው። ይሄን መልሶ ወደዚህኛው ማምጣት ከፍተኛ ዋጋ አያስከፍልም ወይ? ከባዱን ጥያቄ ነው ለኔ የመጣኸው። በሀገር ደረጃ ማሳሳቢ ነውና ውስብስብ ነው ስራዎች የሚጠይቁት ጠንካራ የፖለቲካዊ ኮሚትመንት መሰጠትን የሚጠይቅ ነው። ቅድም ኢንጂነር ዘለቀ ካነሳው ልነሳ ወደዚህ ጋር ገባበታለሁ። ለውጡን በስጋት ምናይበት ነገር በደንብ አስቀምጧል። መንግስት አቅም እንዳለው እናውቃለን። ምናልባት ህብረተሰቡ ከዲሞክራሲያዊ ስርዓት ጋር ወይም የዲሞክራሲን ኤክሰርሳይዝ ማድረግ ካለመላመድ ጋር የሚመጣም ነው ብለንም አስበናል። አንዳንዴ ብዙ ታስሮ የከረመ አይነት ጥጃ አይነት ነው ይሆን ነው። ሁላችንም ፖለቲካ ብርቅ ሆነብን፣ ሁላችንም አክቲቪስት ሆንን፣ ሁላችንም ተናጋሪ፣ ሁላችንም ፓርቲ መስራች፣ ሁላችንም የሚያረጋጋ እንኳን የጠፋበት ሁኔታዎች የተፈጠሩበት ሁኔታ አለ። አንዳንዴ የዲሞክራሲ ምህዳሩ ሲለጠጥ
የሚፈጠሩ ችግሮችም ናቸው ብለን ወስደናል። ምናልባት መንግስት ያሰበውን ነገርም ያየንበት ሁኔታ እንዳለ ሆኖ ማለት ነው። የለውጡ ኃይል ለዚህ ነው ድጋፍ ያስፈልጋል። የለውጡ ኃይል ለውጡ እንዳይቀለበስ የራሳችንን ዋጋ መክፈል አለብን። ስለዚህ ነው ሰላም ላይ በጠንካራ አደረጃጀት ሰላም ላይ መስራት መቻል አለብን። መጀመሪያ ወደ ምን ማናቸውም ጉዳይ ከመግባት በፊት ፓርቲዎች እንደ ፓርቲ ወርደው መሬት እቺን ሀገር ለምርጫ የተመቻቸች ሰላማዊ ለምርጫ የሚመቻች ሀገር ፍጹም ሰላማዊ መሆን መቻል አለበት። ፍጹም እንኳን ባይሆን አንጻራዊ ሰላም ሊኖር ይገባል፣ መረጋጋት ሊኖር ይገባል። ሁሉም ከስሜት መውጣት መቻል አለበት። አሁን ሁሉም በስሜት እየጦዘ ባለበት ሁኔታ ላይ የተፈጠሩ ሁኔታዎች ናቸው ብለን ነው የምንወስደው። ከፌዴራሊዝም ጋር ተያይዞ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ህብር ነው ከስሙ። ህብር ማለት የብዙ ቀለማት፣ የብዙ ቋንቋ፣ የብዙ ባህል፣ የሁሉም ወግ የገነባት ኢትዮጵያ እንድትኖር ነው የምንታገለው። ፌዴራሊዝም ማለት ብዙ ልዩነቶች ያሉት አንዱ የአንዱ ልዩነት የሚያከብር በልዩነቶች መካከል የሚፈጠሩ መቻቻሎችን የሚያመጣ ነው የሚሆነው። ኦሮሞ የሆነ ኃይል ኦሮሞነቱን ስታከብርለት አማራም የሆነ ኃይል ትግራይ፣ ደቡብ ሁሉም የሆነ ኃይል ማንነቱን ስታከብርለት ካንተ ጋር ሊተባበር ፈቃደኛ ይሆናል። ህብር ኢትዮጵያ ይሄ ሐሳብ አለው። ምንም አይነት ልዩነት ሐሳብ፣ ምንም አይነት ያደረጃጀት ልዩነት፣ የፖለቲካ ፕሮግራም ቢኖር አንድ የሚያደርገን ኢትዮጵያዊነት ህብር ነው፣ ህብረት ነው ተብሎ ነው ይሄ ሐሳብ የመጣውና ፌዴራሊዝም መሰረት ነው ለዚች ሀገር መፍትሄ ያመጣል ብለን እናስባለን። እኛ ጋር ምን ይላል? ፌዴራሊዝምን ስንወስድ አስፈላጊም ስለሆነ ነው፣ ሌላም አማራጭም ስለሌለ ነው። በጥልቀት አይተናል። ለዚች ሀገር ፌዴራሊዝም ስርዓት እንዴት ይሁን ነው ጥያቄው። እንዴት ይሁን? እኛ የራሳችንን ገበያ ይዘን መጥተናል፣ ለገበያ ቀርበናል። ያመጣነውን ሁላ ሰው ይገዛናል ማለት አይደለም፣ ፕሮግራም ነው። በየቀኑ እያሻሻልን ህዝብ ወይ የሚፈልገውን ነገር ይዘን የምንቀርብ ፓርቲዎች ወይም አማራጭ ኃይሎች ሆነን ጠንካራ ክንፍ ሆኖ ለመቅረብ የሚታገል ነው ህብር ኢትዮጵያ። ከዚህ አንጻር ፌዴራሊዝምን ተቀብለን ፌዴራሊዝም በምን አይነት ስርዓት ውስጥ ይለፍ፣ አፈጻጸሙ እንዴት ይሆን ነው። አሁንም እኮ ከጤናማ ድርጅት ነው ብለን የምናስበው በብዛት ሊሆን የሚችለው የፌዴራሊዝም ጽንሰ ሐሳብ የሚቀበል ነው በብዛት። አሁን ካለው ነባራዊ ሁኔታ አንጻር፣ ካለው ብሔር ተኮር ፌዴራሊዝም ከመገንገኑ አንጻር ዛሬ ሊመለሱ የሚችሉ ጥያቄዎች ላይኖሩ ይችላሉ። ብዙ ልምዶች ተቀምጠዋል። እነዚህ ልምዶች በራሳቸው ክፉ ናቸው ብለን አንወስድም። እንደ ህብር ኢትዮጵያ ኦሮሞ በኦሮሞነቱ ተደራጅቶ ክልል መስርቶ፣ አማራ በአማራነቱ ተደራጅቶ ክልል መስርቶ መኖር ለህብር ኢትዮጵያ ስጋት አይደለም። ያቺን አንቀጽ ግን መውጣት ይኖርባቸዋል ይመስለኛል። እንደዚህ ከሆነ አይደለም ስጋት አይደለም፣ ያቺ አንቀጽ አትወጣም። ትልም አለ፣ ቀጣይ ሀገር እንደ ሀገር ሁለተኛ ስቴፕ አለ። አሁን ለምሳሌ የብሔር ጥያቄ እኮ የመጀመሪያው የፖለቲካ ጥያቄ ነው። የቡድን መብት የመጀመሪያ የፖለቲካ ጥያቄ ነው። በየትኛውም ፖለቲካል ሳይንስ አካሄድ የመጀመሪያ ጥያቄ ሰው የቡድን መብትን ለማስጠበቅ ይታገላል። ያ የቡድን መብት መፍትሄ አገኝቷል ተብሎ ሁለተኛው ደረጃ ነው የዜጋ ጥያቄ። እንደ ግለሰብ ስትበለጽግ፣ ዲሞክራሲ ሲገባ፣ ስርዓት እያወቅን ስንሄድ የግል ጥያቄዎቻችን ይመጣሉ። ስለዚህ ስጋቶች አይደሉም የእኛ። በብሔር ደረጃ ተደራጅቶ ክልል መስርቶ መኖር ለህብር ኢትዮጵያ ስጋት አይደለም። ግን ትልሙ ምንድን ነው? መጨረሻው ይሄ ነው። እስከ መጨረሻው ሊሆንም አይችልም። ፖለቲካ ርዕዮተ ዓለሞች፣ አካሄዶች ይለያያሉ። ስለዚህ ነው ይህንን ገበያ ያቀረብነው። አንድ ነገር ምንድን ነው? እነዚህን በፍቃድ ላይ የተመሰረተ ፍቃድ ህዝብ ህብሮች እኛ ህብር ኢትዮጵያ በህዝቦች ፍቃድ ላይ የተመሰረተ ኢትዮጵያን ነው የምንገነባው። ኦሮሞን፣ አማራን፣ ጉራጌን፣ ስልጤን አንዱን ያገለለ ኢትዮጵያ አትገነባም። ቀደም ኢንጂነር እንዳስቀመጠው ሁሉም የየራሱ ዋጋ የሚያወጣ ጠጠር ይዞ ይመጣል። እቺ ሀገርም የተገነባቸው የሶስት ሺህም ሆነ ከዛ የበለጠ ታሪክ አላት ያልነው በእነዚህ ህዝቦች ዋጋ ነው። የኔ ብቻ ነው የሚል ህዝብ የለም። ምናልባት አስተዋጽኦ እንደየ ህዝቡ አቅምና ብዛት ሊያንስም ሊጨምርም ይችላል። ስለዚህ እነዚህን ፌዴራሊዝም ኮንሰፕቶች እንቀበላለን። ስንቀበል ግን በህዝቦች ፍቃድ ላይ የተመሰረተ እንዲሆን እንሻለን። በህዝቦች ፍቃድ እንዴት ነው? ባህልን፣ ኢኮኖሚ መስተጋብርን ከግምት ውስጥ ያስገባ፣ መሳሳብን፣ መፈቃቀድን ከግምት ውስጥ ያስገባ ትልልቅ መፍትሄዎች ሊያመጣ የሚችል ነው ብለን እናስባለን። ለምሳሌ ማስቀመጥ የምንችለው ነገር አለ። የአማራ ክልልና የትግራይ ክልል ምናልባት
ያለው ውጥረት የድንበር ውጥረት ነው። ግልጽ ነው። የሚሸፋፈን አይደለም። የይገባኛል ጥያቄዎች አሉ የመሬት። እነዚህን ሊያርም የሚችል ምንድነው? አቅም ነው? ጦርነት ነው? አይደለም እኮ ጠረጴዛ ነው። ካንዱ ክልል ያንዱን ክልል ነጥቆ ላንዱ መስጠት የሚቻልበት ደረጃ አይደለም ያለው። ጠላትን መሰረታዊ ጠላት እንዲሆኑ ያደርጋቸዋል እንጂ መፍትሄ አይመጣም። መፍትሄው በጠረጴዛ ዙሪያ ፓርቲዎች የሚያቀርቡት አዲስ ሐሳብ ይዞ መወያየት ነው፣ መደራደር ነው። ስለዚህም ነው አማራ ክልል ጥግ ላይ ያለ ህዝብ በአንድ ሰሜን ጎንደር ወይንም ማይጸብሬ ያለ አንድ ሰው ከባህር ዳር ይልቅ ሽሬ ያለ ሰው ዘመዱ ነው ባህር ዳር ካለው አማራ ይልቅ። ስለዚህ ይህንን ህዝብ በመፈቃገድ ሊያሳስብ የሚችል አማራጭ ሐሳብ ይመጣል። ስለዚህ ነው እቺን አማራጭ ሰዎች በመፈቃገድ በመሳሳብ ነገኮ ባለው ነባራዊ ሁኔታ ስንመለከት የኦሮሚያ ክልልና የቤኒሻንጉል ጉሙዝ ክልል እጅግ በጣም ክሎዝሊ እየሰሩ ነው ባሁን በነባራዊ ሁኔታ። ነገ እነዚህ ክልሎች አንድ ላይ ለመሆን መብት አላቸው። ይህንን እድል የሚፈጥር የፖለቲካ ፕሮግራም ይዞ የመጣ ፓርቲ ነው። ኦኬ፣ እሺ፣ አመሰግናለሁ። እሺ፣ ወደ ቀጣዩ ልለፍና በተነሳው ላይ ሐሳብ መስጠት ትችላላችሁ። እስቲ አንድ ነገር ላንሳ። ሌላኛው ያየሁት ደግሞ የጣምራ ዜግነትን የዱዋል ሲቲዝንሺፕ የምንለውን ትፈቅዳላችሁ። ይሄኛው ነገር ደግሞ እስካሁን ያው ሲያጨቃጭቅ የከረመ ጉዳይ እንደሆነ ይታወቃል። ቅድምም እርሶ ሲያነሱት የተወሰነ እንዲያገኘው ሐሳብ አለ። ውጭ ያለው ዲያስፖራ ድሮ ገንዘብ ነበር የሚልከው፣ አሁን ግን ህይወት ያለው ነፍስ ዘርቶ እንዲንቀሳቀስ ፖለቲካው ውስጥ ገብቶ ተደምሮ መንቀሳቀስ አለበት የሚል ነገር አለ። ይሄ ጥሩ ሐሳብ ሆኖ ሳለ ግን አምራ ዜግነትን ጥምር ዜግነትን የኛ ሀገር መንግስት እስካሁን ያልፈቀደበት አንዱ ምክንያት እኔ የሚመስለኝ ከነጻነታችን ጋር በተያያዘ ጉዳይ እንደሆነ ይታወቃልና ስትፈቅዱ እናንተ እሱን ከምን ግምት ውስጥ አስገብታችሁ ነው? አንደኛ ነገር። ሁለተኛ ነገር ደግሞ እነዚህ መጥቶ የእናንተ የፖለቲካ ፓርቲ አባልም ይሁን አመራር ሊሆኑ የሚወዱ ሰዎች ዲያስፖራዎችም ቢሆን የውጭ ዜግነት ቢኖራቸው ካመኑበት ኢትዮጵያ ውስጥ መጥቼ ለሀገሬ እሰራለሁ ካሉ ያኛውን ፓስፖርታቸውን ቀደው የማይመጡበት ምንድን ነው ምክንያት? ወደዚህ ያስመጣችሁ መሰረታዊ ነገር ምንድን ነው? እንትን ይህንን ስንሰራ በፕሮሰስ ውስጥ ብዙ ስለቆየሁ ነው። ብዙ እኔ ለሳቸው ነበር ጥያቄውን አቅርቤ ነበረው። እንትን ጥምር ዜግነትን ስናነሳ የጥምር ዜግነት ጉዳይ ጥምር ዜግነት መብቶች ለእኛ አገር እኛ ብቻ የተመኘነው ነገር አይደለም፣ ወይም በፕሮግራማችን ያስቀመጥነው የብዙ ሀገሮች ኤክስፒሪየንስ አለ፣ አፍሪካ ውስጥ አለ፣ በዓለምም ላይ አለ። ይህንን ዜጎች ለረጅም ጊዜ በኖሩበት ቦታ የራሳቸው ማህበራዊ ኢኮኖሚያዊ ቢልድ ያደረጉት ነገር አለ። ኢትዮጵያዊነት ተሸክሞ የሚዞሩት እዳ ሆኖ ኢትዮጵያዊነት አለቃቸው ብሎ እዚህ አክቲቭሊ ይሳተፋሉ። ስለዚህ በህግ የምናስቀምጣቸው ገደቦች አሉ። ትውልድ ኢትዮጵያውያን የሆኑ ለኢትዮጵያ እንሰራለን የሚሉ ነገር ግን የደህንነት ሹም አይሆንም ጠቅላይ ኢታማዦር ሹም ሆኖ የኢትዮጵያን የመከላከያ ሰራዊት ዱዋል ሲቲዝንሺፕ ስላለው አይሆንም። የከፍተኛ ፍርድ ቤት ዳኝነቱን ስራ ይዘው የከፍተኛ ፖሊስ ሹመትን ቦታ ይዘው እንትን ይደረጋል። የሚሰጠው ውሳኔ እስከ የት ሊደርስ ነው የሚገባው የሚለውን ነገር ኮንሲደር እናደርጋለን። ምን እየሆነ ነው ግን? በነገራችን ላይ ይሄ ውጭ ያሉት ኢትዮጵያውያን ቀድሞ ይሉት የነበረውና ለምን ይባል እንደነበረ የማራቁና የመግፋቱ መንግስት አይፈልግም የሚባለው መንግስትም እየፈለገ ነው። መንግስት እየሄደ እኛን አገር ውስጥ ያለውን የፖለቲካ ፓርቲዎች ከማነጋገሩ በፊት እቅድ ወጥቶ የተነገረን ውጭ ሲሮጥ ነው። እንትን እዛ ጋ ብሩን እንዲልኩልንና ምናምን ነገር አንድ ብር ለአንድ ምናምን ምናምን የሚባለው ኢትዮጵያዊ እኮ ነው። ስለ ኢትዮጵያ ቁጭ ብሎ መጥቶ አገሩ ያውራ እያልን ያለ ነው። ስለ አገሩ ግን ሲያወራ በፖለቲካ ውሳኔ ሰጭነት እስከየት ድረስ ይሄዳል የሚለውን በአገር በመንግስት ስልጣን እስከየት ድረስ ይሄዳል የሚለውን ሊሚት እናደርጋለን። እዚህ ዋናው እሳቱ ላይ ቁጭ ያለው ሰው
ያለ እዛ ጋር ቁጭ ብሎ በሪሞት የሚያዝበትና በአግሪቱ አናንተ ላይ በዱዋል ሲቲዝ እንደሱ አይደለም ይመጣሉ። ይሄንን እዛ ጋር በሚደርስበት ጊዜ ሪኳየር የምናደርጋቸው ዲማንድ የምናደርጋቸው ነገሮች አሉ። አሁን ግን የደረስንበት ደረጃ አግሪቱ ያ ስታብሊሽ ያደረጉትን የኢኮኖሚ መሰረታቸውን ማህበራዊ መሰረታቸው ምንዳቹ ፓስፖርት ወርውሮ የመምጣት ያህል ቀላል አይደለም። ፓስፖርት ወርውሮ የሚሄድም ያህል ባገራችን ቀላል አይደለም። ለመሰደድ እንኳን አይደለም እንደዚህ ሲምፕሊፋይ አርጎ የቀረበ ያለው መግፋት የተፈለጉ የማይመጡ አሉ። ከፈለጉ ይምጡ ፓስፖርታቸውን ቀደም የሚባለው ነገር ኢትስ ፒርሊ ፖለቲካል ፕሮፓጋንዳ እንጂ እንትና አይደለም። በትክክል ታስቦበት የተባለም የተነገረም ነገር አይመስለንም። ሌላው ቀድም ያለው ላይ የሚጋጭ ነገር እነ ስቲል ብዙ ስለሄድንበት ነው። በ12 አመት ላይ ነው ያንን የገለጸው። በ12 አመት ውስጥ ቅድም ያልኩት የተሳሳቱት ሰርክቶች የፈጠራ ታሪኮች ወዘተ ወዘተ ቁጭ ብለን በመናወራበት ጊዜ አብረን መኖራችን ቅድም እንዳለው እዚ ሰሜን ሸዋ ላይ ያለው ሰው ለጎንደር አማራ ይቀርባል ወይስ ለሰሜን ሸዋ ኦሮሞ ይቀርባል? አብሮ ለመኖር አብሮ ለመተዳደር የእውነት ከደብረ ብርሃን ሰው ተነስቶ ባህር ዳር መሄድ አለበት ወይስ ደብረ ብርሃን ላይ ከተማ እንስራና ለሰሜን ሸዋ እናስቀምጥ? This is የህይወት ጉዳይ ነው፣ ፕራክቲካል ነው። እስቲ ወጣ ብለን እንየው ከስሜት ውስጥ ወጥተን ይሄ 27 አመት አይደለም ከዛም አልፎ ሶሻሊዝም ጭምር ይጋተን የጋተ ከውጭ እንደወረደ የተቀበል ነው የብሔር ብሔረሰብ መብት ምናምን እንውጣና ቁጭ ብለን ስለ ህይወታችን ስለ እለት ኑሯችን ስለ አብሮነታችን ብናወራ እርግጠኛ ሆኜ የምኖረው ሰሜን ሸዋ እዚ ያለው ሰው እዛ ጎንደር ጫፍ ላይ ካለው ሰው የበለጠ ወዳጅ የሚሆነው እዚ ጋር ላለው ኦሮሞ ጓደኛውና ጎረቤቱ ነው ብዬ አስባለሁ። እነዚህም አንድ ላይ ብናዋቀር አብሮ ለመኖር ምን ይቸገራሉ? አንድ ገበያ ውለው የሚኖሩ የሚዳዳሩ እቃ የሚለዋወጡ አብረው ሽምግልና የሚቀመጡ ሰዎች አብረው መኖር ቋንቋቸው ስለተለየ ይቸገራሉ ብለን አናምንምና በዚህ ፐርስፔክቲቭ ነው ያየነው። ስለዚህ ነገሮችን እያበሰልን በመሄድበት ጊዜ በዚህ 12 አመት ውስጥ እየተወያየ የተነጋገን ስንሄድ ብሔራዊ መግባባት መድረኮች በበርካታ ሲመጡ ወዘተ እኛ አሁንም እያሰብን ያለነው ትልቂቱ ለሁላችን የምትመኘው ኢትዮጵያ እንጂ የዛሬ 72 አመት የሚደረገው ምርጫ ባናደርገው ባንሳተፍም እኮ እኛ እያሰብን ያለነው ትልቅ ለሁላችን የምትመች ኢትዮጵያ ነው። በዛ ለዛ ደግሞ 12 አመት ውስጥ ይሄን ነገሮች ሁሉ ሰክነው መሬት ይዘው ሁላችንም የሚመችን የእውነት ከጂንካ አዋሳ መምጣት ለአንድ ነዋሪ ሆነን ስናስበው ከኢትዮ ኬንያ ሱዳን ቦርደር ላይ ፍትህ ፍለጋ አዋሳ መምጣት አለበት፣ ከቤንች ማጂ ዞን አዋሳ መምጣት አለበት። ሌላ ፎርሜሽን የለም። እዚ ዘ ኦንሊ ዋን። ኦኬ፣ እሺ፣ እጅግ በጣም አመሰግናለሁ። እርሶ ጋር ለምጣና እስቲ አሁን ኢትዮጵያ ውስጥ እዛም እዚህም የሚፈጠሩ ችግሮች መፈናቀሎች እንዳሉ ይታወቃል። እንዲህ አይነት ችግሮች ደግሞ ሀገሪቱ ውስጥ በሚመጡበት ጊዜ በዋናነት ተጠቂዎች ሴቶች ናቸው፣ ሴቶችና ህጻናት የሚል ሀሳብ አለና ከዚህ አንጻር ስለ ቀጣይ ሀገሪቱ ሰላም የሚያስተላልፉት መልእክት ካለ? የሀገራችንን ሰላም እንደተባለው ከአሁን በፊትም ዝም ብለን ባነሳ ናቸው በተለያዩ ሀሳቦች ላይ በዋናነት ኢትዮጵያ ላይ አጠቃላይ በብሔር ብሔረሰቡም በተለያዩ ክልሎችም መጀመሪያ ኢትዮጵያን አእምሯችን ውስጥ መገንባት መቻል አለብን። የዛኔ ነው ወደ ሰላም ልንመጣ የምንችልበት አጋጣሚ ሊበረታና ሰላማችንን ማስፈን የምንችለው። አለስ ከዛ ውጪ በሆነ ይሄ ጽንፈኛ በሆነ ወይም በተለያዩ ጥያቄዎችና በተለያዩ ግጭቶች መካከል በሚፈጠር ነገር አንዱ ተጎጂ አንዱ ጎጂ የሆነ ወይም አንደኛው ተጨቋኝ ሌላኛው ጨቋኝ የሆነ መቀጠል የለበትም። ያንን ማስቀረትና ማንሳት የምንችለው እንደ ፓርቲም እንደኔ አእምሯችን ላይ መጀመሪያ ኢትዮጵያ ስንል የሁላችንም ኢትዮጵያ ስንል የኦሮሞም የአማራም የትግራይም የሁሉም የሆነች ኢትዮጵያ እንጂ ኢትዮጵያ የአንድ ክልል ኢትዮጵያ የአንድ ብሔረሰብ ኢትዮጵያ የአንድ ግለሰብ የምትሆንበት ምንም አጋጣሚ አለመኖሩን የአእምሮ ስራ መስራትና ወደ ሰላም መምጣት አለብን ብዬ አስባለሁ።
እጅግ በጣም አመሰግናለሁ። ኢንጂነር ከሰላሙ ጋር በተገናኘ ሁለት ደቂቃ ልስጥዎት። በመጀመሪያ ቀደም ወሬ ትንሽ ጫፍጫፉን እናካክተናል። የመጀመሪያው አሁን ይሄ ጥምር ዜግነት ላይ አንስተው የነበረውን አሁን በፓርቲያችን እየሰራ ነው። ምንድነው ጥምር ዜግነት አይፈቅደም ስለማይፈቅድ ነው ሰዎች ይወገዱ ወይ? እንግዲህ ጥሪውንም እንትን ብለው እዚ የተደረገውንም ስብሰባውን ማግባባቱንም በደንብ ተይዞ መተው ፓርቲን ያክል ያው እንግዲህ ፓርቲን ለመስጠት በጣም ችግር ነው። በዚህ ባሳለፈናቸው ጊዜያት እንደምናየው አምጥተው እዚ ያገር አዋህደው አጥፍተው ነው ሄዱት። ስለዚህ ምን ያደርጉ? እዛ ያለው ገንዘብ እየሰበሰቡ ይላኩ አይደለም። እዛ ባሉበት አንደኛ የውጭ ተወካይ ይሁኑ፣ የውጭ ስራ አስፈጻሚ ይሁኑ፣ በውሳኔ ላይ ደግሞ እያንዳንዱ ውሳኔ ላይ ደግሞ ኃላፊነት ወስደው አብረው ውሳኔ ይስጡ በሚል እዚህ የሀገሩ ስራ አስፈጻሚ መሆን አይችሉ ህጉ ስለሚከለክላቸው ማለት ነው። ከዛ አንጻር አሁን ጀምረናል። ወደፊትም ቢሆን ይሄ ቅድም መጀመሪያ እንደጀመረ የመገፋፋት አንተ ትክክለኛ አይደለህም፣ አንተ ጥፋተኛ ነህ፣ አንተ አጥፊ ነህ የሚለው ነገር ከማጥፋት በስተቀር ወደፊት ባሪያ ከመያደርገን በስተቀር ለሀገራችን ስለማይጠቅመን ይሄን እየሰራንበት ያለው ነው። ሁለተኛው ሰላሙ ላይ አሁንም እኔ ማስተላለፍ የምፈልገው ፕሮጀክት ቀርጸን እቅድ ይዘን እየተንቀሳቀስን ያለ ነው። ማንኛውም ፓርቲ እዚህ ሀገር ላይ ተወዳድሬ እቺን ሀገር መመስረት ፈልጋለሁ የሚል ሁሉ ከኛ ጋር እንዲተባበር ነው ጥሪ ማስተላለፈው። ምንድነው እያንዳንዳችን በአካባቢያችን አንድ እያንዳንዱ ሰው ራሱን ብቻ ኮሪያ ከእዳ ነጻ በመትወጣበት ጊዜ በመጀመሪያ ህዝቡ ምንድነው ያደረገው? ሙሉ ያለውን ጌጣጌጡን፣ የጣት ቀለበቱን፣ የጆሮ ጉትቻውን፣ የአንገት ሀብሉን ሰጠ። ያንን እዳ ክፈል ብለው ማለት ነው። አሁን ከእዳ ነጻ ማውጣት አንድ ሰው ራሱን ነጻ ማውጣት ነው። ቀጥሎ ህዝቡ ምንድነው ያደረገው? እያንዳንዱ ሰው ራሱን መቻል ነው። እያንዳንዱ ሰው በምግብ ራሱን ሲችል ከዛ በኋላ መንግስት የመንግስትን ስራ የሀገርን ስራ ይሰራል ማለት ነው። ስለዚህ እያንዳንዳችን በመባለን መዋቅር ፓርቲዎችም መንግስትም ይሄ ከኋላ የምንጎትተውን ነገር ትተን ፊት ለፊት ኢትዮጵያን ትልቋን ኢትዮጵያ እሺ የኛ ሀገር ከተመሰረተ 3000 ዓመት ከዛ በላይ ነው እንላለን። የ200ና የ300 ዓመት ሀገሮች ደግሞ ከኛ በላይ አደረጃጀት መስርተው ኮራ ብለው አሜሪካውን ስትመሰረት ይቅርብ ጊዜ ነው። አሜሪካ በቅርብ ጊዜ ተመሰረታ እኛ ድሮ የተመሰረተነውን ዛሬ መጣ እንደዚህ ያድርጉ ያለች ተመክረናለች። በአለም ቀደምትነታችንን ለእያንዳንዱ አምሮ ውስጥ አስገብተን እያንዳንዱ ሰው ቀደምትነቱን ይዞ ሁሉም የራሱን ድርሻ ተወጥቶ ይችን ሀገር ሰላም እንዲያርግ ነው ጥሪ ማስተላለፍ። እሺ እጅግ በጣም አመሰግናለሁ። አቶ አብራ እርሱ ጋር አንድ የመጨረሻ ጥያቄ ላክል። ምን ያህል ፓርቲዎች በመስመር ላይ አሉ? መጀመሪያ ከእናንተ ጋር ለመዋሃድ የተግባባችሁባቸው ብዛታቸው ይታወቃል? እሱን ይከሱልኝና አጠቃላይ ከሰላሙ አንጻር ነግረውን እናጠቃል። በራችን ክፍት ነው። ውህደቱን የጀመሩት 8 ፓርቲዎችም ስለነበር አሁን የመጨረሻ ቁርጠኛ ውሳኔ ወስነው ራሳቸውን ለዚህ ህዝብ ዋጋ የከፈሉ የሰው ፓርቲዎች ናቸው የተዋሃዱት። ፕሮሰስ እያደረጉ አሉ። አንዳንድ ቴክኒካል ችግሮች አሉ፣ እነሱ ተቀርፈው ይመጣሉ ብለን እንጠብቃለን። ከዛም በተጨማሪም ሁልጊዜ የሎቢ ስራዎች ይሰራሉ። የትኛውም የጽንፍ እይታዎች ቢኖሩ ትልቅ ጽንፍ እይታዎች ምንላቸው ማለት ምናልባት ቃለው ጥሩ ላይሆን ይችላል፣ ጥግ የተቀመጠ ሀሳብ ሰዎች የማይቀበሉት ወይም ያ ሰው ብቻ እኔ የሚለው ሀሳብ እንኳን የያዘ ድርጅት ፓርቲ ሎቢ እናደርጋለን፣ እናወራለን፣ እንወያያለን፣ እንደራደራለን። ለምን ህብር ኢትዮጵያ ዲሞክራሲያዊ ፓርቲ ነው የሚለው ያ ኮንሰፕት ያ እሱ ጋር ያለው ሀሳብ መድረክ ላይ እንዲመጣ ስለምንፈልግ በዚህ ፕሮሰስ ውስጥ የሚያርፉ በርካታ ፓርቲዎች አሉ። ይሄን አልቆጥር ማለት አሁን ላይ አይቻለም፣ ግን ሁላችንም እንደ ዘመቻ እነዚህ ፓርቲዎች ከዚህ ህብር ጋር እንዲያብሩ ስራ እየሰራን ነው። ጥሩ ሁኔታዎች ነው ያሉት። ሰላሙን በተመለከተ ቅድሚያ መንሰጠው ነገር ነው። ስልጣን፣ ፖለቲካዊ ፕሮግራም፣ ድርጅት ሁሉ ዝባዝንኬዎች በሙሉ ከህዝብ ህልውና አይበልጡም፣ ከሀገር ህልውና አይበልጡም። ስለዚህ ህብር ኢትዮጵያ ዲሞክራሲያዊ ፓርቲ የሚያስቀድመው ሰላምን እና ፍትህን ነው። በማናቸውም ጉዳይ ላይ ከመንግስት ጋርም ሆነ ከሌሎች መሰል ኃይሎች ጋር ሰላምን ለማረጋገጥ ማናቸውንም ነገሮቻችንን ዘግተን አብረን እንሰራለን። ስትራቴጂዎች ተነድፈዋል። ቅድም ኢንጂነር እንዳሉት ትልቅ ስራዎች ተሰርተዋል። የሚቀድመው ሰላም ነው፣ ስልጣን አይደለም፣ ፖለቲካል ፕሮግራም አይደለም። ስለዚህ ህዝባችን መረጋጋት፣ ሰላም ያስፈልገዋል። በዚህ ላይ በርትተን እንሰራለን። እሺ እጅግ በጣም አመሰግናለሁ።
እንግዲህ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። ከውይይታችን እንግዲህ የህብር ኢትዮጵያ ዴሞክራሲያዊ ፓርቲን በተመለከተ መጠነኛ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በሚከተሉ ፕሮግራሞችም እንግዲህ እንዲህ ውህደት የሚፈጥሩ ፓርቲዎች ካሉ እየጠራው ጭብጥ ምናገኝበትን አይነት ውይይት የማደርግ ነው የሚሆነው። እዚህ ድረስ መጣው እንግዲህ እንዲህ አይነት ውይይት ከኔ ጋራ ያደረጉት አቶ አብራ በቀለ የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ምክትል ሊቀመንበር፣ እንዲሁም ደግሞ ወይዘሮ ሐሲና ዑመር የህብር ኢትዮጵያ ዴሞክራሲያዊ ፓርቲ የሴቶች ጉዳይ ኃላፊ፣ አቶ ግርማ በቀለ የህብር ኢትዮጵያ ዴሞክራሲያዊ ፓርቲ ሊቀመንበር፣ እንዲሁም ደግሞ ኢንጂነር ዘለቀ ረዲ የህብር ኢትዮጵያ ዴሞክራሲያዊ ፓርቲ የህዝብ ግንኙነት ነበሩ። እንግዶቼ እዚህ ድረስ መጣችሁ እንዲህ አይነት ውይይት ከኔ ጋር ዳግም ስላደረጋችሁ እጅግ አድርጌ አመሰግናለሁ። ተመልካቾቻችን ለዛሬ ያዝነው ውይይት ይህን ይመስል ነበር። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አድርጌያለሁ። ሳምንት ደግሞ በተለየ ርዕስ እንገናኛለን። እስከ ሳምንት መልካም ሳምንት ይሁንላችሁ።